ሀይ፣ ዋሴ ሙሉጌታ እባላለሁኝ ከዋስ ኤሌክትሮኒክስ። በእንጀራ ማሽንና በእንጀራ ምጣድ ላለፉት 20 ዓመታት ስራ ቆይቼ አሁን በመላው ዓለም ገበያ ላይ ውሏል እና አዲስ ተጠቃሚዎች የዋስ ዲጂታል ምጣድን እንዴት ነው የምንጠቀመው ብላችሁ ደጋግማችሁ የጠየቃችሁን ሰዎች አሉ። ዛሬ ለማስረዳት እሞክራለሁኝ። ግን ዩቲዩብ ቻናላችንና ዋስ ኤሌክትሮኒክስ ፌስቡክ ፔጅ፣ ዋስ ኤሌክትሮኒክስ ብላችሁ ጉግል ብታደረጉት ማአት ቪዲዮዎች አሉ እና ቪዲዮዎችን ብታዩ የበለጠ ስላጠቃቀሙ መረዳት ትችላላችሁ። ዛሬ ግን የማስረዳችሁ ነገር አንደኛ፣ መጀመሪያ ስትጀምሩ ለመጀመሪያው 5 ደቂቃ ወይም 10 ደቂቃ እንደ ሙቀቱ እንደ ቤቱ ሙቀት ይለያያል። መጀመሪያ 450 ላይ አድርጋችሁ ምጣዱን ታግሉታላችሁ። 450 ላይ ሆኖ ይሄ ብልጭ ትርግም እስከሚል ድረስ ትቆያላችሁ። ይሄ ማለት ምጣዱ ይሄ 450 ላይ ደረሰ ማለት ነው። ከዛ ራሱ 450 ላይ ሲደርስ ብልጭ ድርግም ይላል። ግን ያኔ ያህልም ሳይደርስ እናንተ እንደዚህ ውሃ ነክራችሁ እርጭት በማድረግ ማየት ትችላላችሁ። ግን በመጀመሪያ ተከድኖ በሙሉ ሙቀቱ እስኪስተካከል ድረስ 450 ላይ ማድረግ አለባችሁ። ከዛ የመጀመሪያ እንጀራ ይጋገርና የመጀመሪያው እንጀራ ተጋግሮ ከጀርባው አይን ካወጣ ከላይም አይን ካወጣ ትቀንሱና ከ250 እስከ 450 ታደርጉታላችሁ። ማለት 250 ላይ አርጋችሁም ሊጋገር ይችላል፣ 300 ላይ አርጋችሁ ሊጋገር ይችላል። እንደ ሊጡና እንደ ቤቱ ሙቀት ይለያያል። ግን አሁን አንዳንዳችሁ ምንድን ነው ለምሳሌ አየለች ጓደኛ ትደውሉና አየለች በ250 ነው እንጀራ የጋገርኩት ስትል፣ እናንተ 250 ታደርጉና እንጀራ መጋገር ትጀምራላችሁ ማለት ነው። ስትጋገሩ እንጀራ አይወጣም። ለምን? ምጣዱ አልጋለም። ለምሳሌ አገር ቤት ብንሄድ እነማማ ዘመዴ እንዴት ነው የሚጋግሩት? እነማማ ዘመዴ የሚያደርጉት እንጨቱ ምጣዱ እስከሚሰማ ድረስ ብዙ እንጨት ያደርጋሉ። ከዛ እንጨቱ ምጣዱ መስማቱን ያዩና እንጨቱን ፍሙንም ወጣ ወጣ ያደርጉና የመጀመሪያ እንጀራ ይጋገራል። ከዛ ያ የምጣዱ ሙቀት ማስተካከያ ነው። ጥሩ እንጀራ ከሆነ በዛው ይቀጥላሉ። ጥሩ እንጀራ ካልሆነ ግን ለነዛ የመጀመሪያ እንጀራዎች ለህፃን ልጅ ነው ብዙ ጊዜ የሚሰጡ ታስታውሱ እንደሆነ እና እኔም የማማ ዘመዴን ፕሮሰስ ማለት ነው የማማ ዘመዴን ቅደም ተከተል በዲጂታል ቀየርኩት እንጂ የእንጀራን የሚበስልበትን ሙቀት እና ሰዓት መጨመርን መቀነስም አይቻልም። ስለዚህ ደግሜ እንደነገርኳችሁ መጀመሪያ 450 ላይ ምጣዱ መሞቅ አለበት። ከዛ በኋላ እያስተካከላችሁ ከ250 እስከ 400 እስከ 350 ድረስ ማስተካከል ትችላላችሁ። ምጣዱ ከሰማ በዚህ በኩል አልጋለም፣ እዚህ ጋ ነው የሚግለው፣ እዛ ጋ በዚህ በኩል ይቀዘቅዛል የምትሉት ምክንያቱም መጀመሪያ ምጣዱ መስማት አለበት። ይሄ በጣም እንትን ያለ ብረት ነው። በሙሉ ከሰማ አንዱ ጋ እዚህ ጋ አይግልም፣ እዛ ጋ አይግልም፣ እዚህ ጋ ይቀንሳል የሚባል ነገር የለውም። እና ይሄ ነው። ሌላው ጥያቄ ምንድን ነው? ለምሳሌ የሆነ ቴክኒካል ኢሹ ሲያጋጥማችሁ ለምሳሌ ኤች ኤች የሚል ካለ እዚህ ጋ ኤች ኤች ካላችሁ 1-800 ናምበር አለን። በተለያየ ሀገርና በተለያየ ከተማ የምትኖሩ የእኛ ወኪሎች አሉ። በዛ በአንድ ዓመት ዋራንቲ መሰረት ሰርቪስ እናደርግላችኋለን። ወይም ደግሞ እንደዚህ 450 ላይ አርጋችሁ 450 ላይ አርጋችሁ ምጣዱ ምንም ነገር የማይሞቅ ከሆነ አሁንም ቴክኒካል ሳፖርት ደውላችሁ ምጣዱን ሰርቪስ እናደርግላችኋለን። ከዛ ሌላው ምጣዱን ዋስ ምጣድን የት ነው የምናገኘው የምትሉት ካለ አንደኛ በፌስቡክ ጥያቄ ጠይቁን እና እንመልስላችኋለን። ሁለተኛ ዌብሳይታችን ገብታችሁ ማየት ትችላላችሁ። ሶስተኛ ደግሞ ምጣዱን እንዴት አድርገን ነው አጠቃቀሙን የምትሉት ይህን ቪዲዮ ዋስ ኤሌክትሮኒክስ ገብታችሁ ሄልፕ የሚላለ ወይም ሀው ቱ ዩዝ ዋስ ዲጂታል ምጣድ የሚላለ እሱን ክሊክ ስታደረጉ ይህን ቪዲዮ ታገኛላችሁ ማለት ነው። ከዛ በመጨረሻ እንጀራውን ይህን ሁሉ አድርገን ምጣዱ እምቢ አለኝ የምትሉ ከሆነ ምንድን ነው የምታደርጉት? መጀመሪያ 450 ላይ አድርጋችሁ መጀመሪያ ዜሮ ላይ እያለ በሙሉ በጨው ትሸፍኑታላችሁ እንደዚህ ምጣዱን። ከዛ በጨው በሙሉ ከተሸፈነ በኋላ
በጨው መጀመሪያ 0 አድርጋችሁ በጨው ታረጉበትና እንድትከድኑትና 450 ላይ ታረጉታላችሁ። 450 ላይ ቆይቶ 5 ደቂቃ ያህል ከሞቀ በኋላ ፔፐር ታውል ታመጡና አሁን ልክ በጣም ቀለሙ እንዳይላጥ ቀስ እያላችሁ ታሹታላችሁ እንደዚህ። እና ዋስ ዲጂታል ምጣድ የሚሟሸው በጨው ብቻ ነው፣ በሌላ ነገር እንዳታረጉት። እና ቀለሙ እንዳይላጥ እንደዚህ ያደረግን እናሸውና ላንድ ለአምስት ደቂቃ በኋላ ይሄን ጨውን እንዳለ እንደዚህን በትንና የመጀመሪያ እንጀራ ይጋገራል ማለት ነው። ከዛ የመጀመሪያ እንጀራ እንደቀደም እንደነገርኳችሁ ከጀርባይንም ያወጣል ወይም ደግሞ እንትን ይላል። ከዛ ከ250 እስከ 450 ድረስ ታስተካክሉታላችሁ ማለት ነው። ከዛ በኋላ እንጀራው መጋገር ትችላላችሁ ማለት ነው። ከዛ የተረፈ ሌላ ጥያቄ ካላችሁ ዌብሳይታችን ትገብታችሁ ይሄን ቪዲዮ ማየት ትችላላችሁ። ዋስ ኤሌክትሮኒክስ ገብታችሁ ሄልፕ ላይ ይኖራል። ዩቲዩብ ቻናላችን አለ፣ ዋስ ኤሌክትሮኒክስ ዩቲዩብ ቻናል። ፌስቡክ ፔጃችን ላይ ይኖራል። ይሄን ቪዲዮ ካያችሁ የዋስ ምጣድ ዲጂታል ምጣድ እንዴት እንደሚሰራ እነግራችኋለን ማለት ነው። ጥያቄ ካላችሁ እንመልሳለን። ስላዳመጣችሁኝ አመሰግናለሁ። ዋስ